የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። ስሙ ይባረክ። እስቲ እንዲሁ ነኝ በሉ። እንዲሁ ነኝ። ከዚህ በኋላ ማንም ሊነግረኝ እስከማያስፈልገኝ ድረስ አውቀዋለሁ። እኔ እንዲሁ ነኝ። ሃሌሉያ ስሙ ይባረክ። ልጆች ነው። ስብከቱን ሲጨርስ ደግሞ እንዲህ ነው፣ የእግዚአብሔር ልጆች ሆነን ልንገለጥ ተጠርተናል። ስሙ የተባረከ ይሁን። ልጆች ነን፣ እንደገና ደግሞ ልጆች ነን እንድንገለጥ ተጠርተናል። ፍጥረት ደግሞ የእኛን መገለጥ መናፍቆት ምን ይላል? ይጠባበቃል። ስሙ ይባረክ። ሃሌሉያ። ይሄንን እኔ ደግሞ እያሰላሰልኩ ነው ያልኩት ዛሬ እና በጣም ደስ አለኝ። ይሄን ሳሰላስል የእግዚአብሔር ልጆች ሆነው እያሉ የእግዚአብሔርን ሕዝብ እንዳንገለጥ የሚከለክል ነገር የከለከለ ነገር ምንድን ነው? ዛሬ በጌታ በኢየሱስ ክርስቶስም በኃይል ግን እንገለጣለን፣ በስልጣን ግን እንገለጣለን፣ በጉልበት ግን እንገለጣለን። ይገርማችኋል የእግዚአብሔር ቃል እንደዚህ በይሁዳ ቤት ከይሁዳ ቤት ጋር የኤልዛቤል ልጅ ተጋባች ይላል የእግዚአብሔር ቃል። ታውቋት እንደሆነ ስሟ ጎቶሊያ ይላል ሁለተኛ ነገሥት ምዕራፍ 11 ላይ። ጎቶሊያ የተባለች የኤልዛቤል ሴት ልጅ፣ የአካብና የኤልዛቤል ሴት ልጅ። የእስራኤል መንግስት ለሁለት ተከፍሎ ነበረ። የይሁዳ ቤትና የሰሜኑ የሰማሪያ ቤት እስራኤል ቤት ተብሎ ሁለት ቦታ ተከፍሏል። ሁለቱ ነገድ ለብቻ፣ 10 ነገድ ለብቻ። 10 ነገድ ላይ አካብ ነግሶ ነበረ። ኤልዛቤልን አግብቶ የኤልዛቤል ጋር መጋባቱ እግዚአብሔር አስጠይፎታል፣ ገምቶታል። ጌታ እየገረመው እያለ ሴት ልጁ ጎቶሊያ ሄዳ ከይሁዳ ቤት ጋር ተጋባች እና መርዙ ይሁዳ ቤት ድረስ ሄደ እና እዛ ተጋብታ ልጅ ወለደች። የወለደችው ልጅ ንጉሥ ሆነ። አሁን እዛ ንጉሥ ሆኖ እያለ በጣም የሚገርመው ጦርነት ተነሳና ልጇ በጦርነት ሞተ። አካዚያስ የሚባለው ልጇ ሲሞት አሁን የእሷ የመንገስና የማስተዳደር ጥማቷ ቤቱን ኢንቬድ የማድረጓ ገመዱ ሲቆረጥ ተነሳችና አሁን ልጇ የንግስናውን ቁንጮ ይዟል ተቀምጦ ነበረ። ልጇ ሲሞት ግን ያ ነገር እንደተቆረጠባት ስትነሳ ሮያል ፋሚሊ የሆኑ መንግስቱን እናመጣው ዙፋኑን የሚገባቸው ሌሎች ከሌላ ሴቶች የተወለዱ የሚገባቸው ዙፋን እንዳይዙ ተነሳችና ሁሉን ገደለች ይላል። የንጉሥ ልጆች የሆኑት ገደለችና ራሷ 7 ዓመት ነገሰች ይላል። እሷ ገና ስትነግስ መግደል ስትጀምር በይሁዳ ቤት ኢዮስያስ የሚባል ገና ከተወለደ ገና ትንሽ ቀኑ የሆነ አዲስ ልጅ የተወለደ አራስ ልጅ አክስቱ አራስ ልጅ ይዛ አመለጠች። የንጉሥ ልጅ አራስ ልጅ ይዛ አመለጠች። ዛሬ በኢየሱስ ክርስቶስም ልጆች የሆናችሁ ታመልጣላችሁ። ልጆች የሆናችሁ ታመልጣላችሁ። ልጅ ነኝ በሉ እስቲ። ለማምለጥ ዛሬ ተነስቻለሁ። ልጅነቴን በሉ እስቲ ይዤ ልገለጥ ዛሬ ተነስቻለሁ። ሃሌሉያ። ገላትያ ላይ ሲያነብ የተናገረው ቃል ይሄ ነው። እምነት ሊመጣ ላለው ነገር ይዞን ቆየ። ስለዚህ ህግ ለጊዜው ሞግዚት ሆኖ አቆየን ይላል። ሞግዚት አቀበለ ለማን? ለሚገለጠው ጸጋ። ንጉሱ የተወለደው ሕፃን ንጉስ ነው። ግን ሕፃን ስለሆነ በዮዳሄ ተጠበቀ ይላል። በእግዚአብሔር ቤት ውስጥ ሕፃኑን አሳደገው ይላል። እሷ ዙፋን ይዛ ተቀምጣለች። ሕፃኑን ግን አተረፈው፣ በድብቅ በእግዚአብሔር ቤት ውስጥ አሳደገው። ሃሌሉያ። ዛሬ በእግዚአብሔር ቤት ውስጥ የእግዚአብሔር ልጆች ሆናችሁ መንፈስ ቅዱስ እናንተን እያሳደጋችሁ ነው። እኔን እያሳደገኝ ነው፣ እያሳደገን ነው። ስሙ ይባረክ። እስከ መቼ ድረስ ብላችሁ ብትሉ እስከምንገለጥበት ቀን ድረስ ጊዜውን ቀርቧል። ሃሌሉያ ሃሌሉያ። እሷ ዙፋን ላይ ተቀምጣለች። ነገር ግን እሱን በጓዳ ያሳድገው ነበረ። What the Holy Spirit doing right now is raising us up and maturing us.
በሚገርም ሁኔታ እያሳደገን ነው። እስቲ እገለጣለሁ በሉ። ልጅ ነኝና በሉ። እገለጣለሁ በሉ። ሃሌሉያ ሃሌሉያ። የሚገርም ነው። ዝም ብሎ በድብቅ አሳደገው። ልጅ እያደገ እንዳለ አያውቅም ማለት አታውቅም። ጎቶሊያ ልጁ 6 ዓመት እስከሚጨርስ ድረስ ነው የጠበቀው። ልጁ 7 ዓመት ሲሞላው በእግዚአብሔር ወደ ፐርፌክሽን ሲደርስ ሳቴ ነው ማለት ነው። ልጁ 6 ዓመት ጨረሰ። የሰው ቁጥር ጨረሰ። የሰው ካራክተር ጨረሰ። የሰው ጠረን ወጣለት። የእግዚአብሔር ጠረን ሊኖረው ሲጀምር ልጁን ይዞ ገለጠው ገና በ7 ዓመቱ። ሃሌሉያ። እገለጣለሁ በሉ እስቲ። 7ኛው ቀኔ በሉ። 7ኛው ዓመቴ በሉ። 7ኛው ወሬ በሉ ደርሷልና እገለጣለሁ እገለጣለሁ። ኢየሱስ ጌታ ነው። ሃሌሉያ። የምንገለጥበት ወራት ደርሷል። ሃሌሉያ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ስሙ ይባረክ። በቃ ያንን መገለጥ ነው። ያንን ሆነን ልንገለጥ ነው። በቃ ልንገለጥ ነው። አለቀ። ስንገለጥ የሚሆን ነገር አለ። የእግዚአብሔር ቃል እንዲህ ብሎ ይናገራል። እዚሁ ሮሜ ላይ ምዕራፍ 1 ላይ ይላል፣ እንደዚህ ይላል። እኔ የምሰብከው ቃል ይላል ጳውሎስ ሲናገር በሥጋ ከዳዊት ዘር ሆኖ ለተወለደ በመንፈስ ግን በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው። እናንተም ትገለጣላችሁ። በኃይል የእግዚአብሔር ልጆች ሆነን የምንገለጠው እንዲሁ የእግዚአብሔር ስም ብቻ ይዘን አይደለም። በኃይል ነው የምንገለጠው። በስልጣን ነው የምንገለጠው። ስሙ ይባረክ። በጉልበት ነው የምንገለጠው። በኃይል በቃ ገፍተን ነው ሰንጥቀን የምንወጣው። የሚከለክለን ነገር የለም። የሚይዘን ነገር የለም። የእግዚአብሔር ልጆች ስንሆን ስም ብቻ ይዘን አይደለም። You know, we are not just the children of God only. We are also the sons of God. Amen. Jesus Christos ጌታ ነው። It's one thing to be a child, but it is another thing to be the son of God. Hallelujah. Unto us the child is what? Born, but it is what is given to us. The son is given. When you turn to become a son, you end up becoming a gift. Jesus Christos ጌታ ነው። ሰን ሆናችሁ ስትገለጡ ስጦታ ትሆናላችሁ። ለቤተ ክርስቲያን ትሰጣላችሁ። ለአገር ትሰጣላችሁ። ለጠፋ ሰው ትሰጣላችሁ። ይዛችሁ ትገለጣላችሁ። ስሙ የተባረከ ይሆን። እንገለጥበት ወራት ነው። ታንክ ዩ ፓስተር ወንደርፉል። ታንክ ዩ ኢየሱስ ጌታ ነው። እንገለጣለን። ሃሌሉያ ሃሌሉያ። 6ኛውን ዓመት ሲጨርስ እንደዚህ አለ ዮዳሄ። ይሄ ብላቴና በቤተ መቅደስ ተደብቆ ነው የቆየው። አሁን መገለጥ አለበት አለ። እግዚአብሔርን ምን ሁኔታ ውስጥ እያሳደጋችሁ እንደሆነ ታውቃላችሁ ወገኖቹ። መንፈስ ቅዱስ ይገልጣችኋል። ጊዜው ደርሷል። ወራቱ ደርሷል። you will just pop out። ብድግ ብላችሁ ትገለጣላችሁ። ስትገለጡ እንደዚህ ይሆናል። የእግዚአብሔር ቃል እንደዚህ ይላል። ዮዳሄም ብላቴናውን ኢዮስያስን ወሰደና ዘይት አፈሰሰበት፣ ንጉሥ አድርጎ ቀባውና ኢዮስያስ ነግሷል፣ መለከት ንፉ ብሎ መለከት አስነፋ ይላል። ዝም ብሎ በድብስብስ መንገስ የለም። ከድምፅ ጋር ነው፣ ከመለከት ጋር ነው፣ ከቃል ጋር ነው። ሃሌሉያ። የእግዚአብሔር ቃል እንደዚህ ይላል። ኢዮስያስ ልክ ሲገለጥ፣ ንጉሥ ሆኖ ሲገለጥ ምንድነው ይሄ ጫጫታ ጮቱ ምንድነው ብላ ጠየቀች ይላል። በይሁዳ ቤት ያልሞተ ልጅ አለ፣ የተገለጠ ልጅ አለ፣ ከሞት ያመለጠ አለ፣ የተረፈ አለ። መትረፍ ብቻ አይደለም፣ ንጉሥ ሆኖ ድምፁ የዛ መለከቱ የዛ ድምፅ ነው አሉት። ሰማች። መለከቱ ንጉሥ እንደነገሰ ስትሰማ ይላል ፈራች፣ ደነገጠች። የሰራዊት እዛ ስትመጣ ተሰበሰቡና ይዘው ገደሏት ይላል። ጎቶሊያን ገደሏት ይላል። የአካብ ቤት አበቃ። የጥንቆላ ስራ፣ አስማቱ፣ መተቱ አበቃ። ኢየሱስ ጌታ ነው። የዓለምና የሰይጣን ብልጠት አበቃ። ኢንፊልትሬት አድርጎ እግዚአብሔር ቤት ውስጥ የሚገባበት መግባቱ ሁሉ አበቃ። ስንገለጥ እናቆመዋለን። ማንኛውንም የዲያብሎስ ስራ እናቆመዋለን። በግራ የሚመጣውን እናቆመዋለን። በቀኝ የሚመጣውን እናቆመዋለን። በምዕራብ በምስራቅ የሚመጣውን እናቆመዋለን። ሃሌሉያ። ስንገለጥ እናቆመዋለን። እግዚአብሔር ልጆች ሆነን ስንገለጥ when we turn to be sons, hallelujah, maturation,
ኢየሱስ ጌታ ነው። ኢማጂን አስቡት መንፈስ ቅዱስ በእናንተ ሲኮራ እሰይ ሲል እግዚአብሔር በእናንተ እሰይ ሲል ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ኢየሱስ ክርስቶስን በወለደ ጊዜ እንደዚህ አለ እግዚአብሔር እናንተ ሂዱና ድምፅ አሰሙ ከተማ ውስጥ አለ ለመወለድ መልአኮችን ላከና በቤትልሔም ሚናገሩ ሕፃን ተወልዷል ብሎ ሚናገሩ መልአኮች ላከ። ሕፃኑ ግን አድጎ በዮርዳኖስ ወንዝ ተጠምቆ ሲወጣ ግን ራሱ መጣ። ኢየሱስ ጌታ ነው። ራሱ ብቅ አለ ከሰማይ የምወደው ልጄ እርሱ ነው። The inauguration will be greater. Hallelujah. Hallelujah. ስሙ ይባረክ። መንፈስ ቅዱስ ለእናንተ አናውንስ ያደርግላችኋል። የእግዚአብሔር ልጆች ሆነን ስንገለጽ የሚሆን ነገር አለ። ሃሌሉያ። ኢናጉሬሽን ይሆናል። ሃሌሉያ። ሴሌብሬሽን ይሆናል። ድል መንሳት ይሆናል። ማሸነፍ ይሆናል። ስሙ ይባረክ። አሜን። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። እንጸልያለን እስቲ ኦሮፓ ሰንዶካባኒያስ ሃሌሉያ። እናመሰግንሃለን ጌታ ኢየሱስ፣ እናመሰግንሃለን ጌታ ኢየሱስ፣ እናከብርሃለን ጌታ ኢየሱስ። ሃሌሉያ። እናከብርሃለን ጌታ ኢየሱስ፣ እናከብርሃለን እናመሰግንሃለን። ማና ማጄቶ ኮቮታ ኤኖ ባሃዴ ኮቫንቴ ካላንዴ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቹ መንፈስ ቅዱስ ሊገድላችሁ ከነበረ ሊያጠፋችሁ ቀናችሁን ሊያሳጥር ዘራችሁ እንዳይቆጠር ቤታችሁ እንዳይታሰብ በእግዚአብሔር ትውልዳችሁ ቁጥር ውስጥ እንዳይገባ ለማድረግ ሰይጣን የተጋው ትጋት ትልቅ ነበረ። እግዚአብሔር ግን አሸነፈላችሁ። እግዚአብሔር ግን ድል ነሳላችሁ። ዛሬ በሕያዋን ቁጥር ውስጥ ገብታችኋል። በሕያዋን ከተማ ተቀላቅላችኋል። ድምፃችሁ ይሰማል። መዝሙራችሁ ይሰማል። አገልግሎታችሁ ይሰማል። ኢየሱስ ጌታ ነው። የንግስና መንፈስ አለባችሁ። ሃሌሉያ ሮቫና ሴንዶ ኮኖ ማሃዲና ካጄዳ ሃሌሉያ። እናከብርሃለን ጌታ፣ እናመሰግንሃለን ጌታ። ሎና ማሃሪኖ ሶዶላ ባሃዲና ካሳኔ ባቲያስ ሃሌሉያ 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 ሃሌሉያ። እንገለጣለን ኦ ሃሌሉያ ሃሌሉያ ኔቶማ ሺኖ ጋስታሊዳ ዛሬ እግዚአብሔር ክብር በእኛ መካከል ልዩነትን ያመጣል። በወንዶችም በሴቶችም ሕይወት ላይ ልዩነትን ያመጣል። በኢየሱስ ክርስቶስ መቆሚያችሁ ቦታ የክብር ቦታ ነው። ሃሌሉያ። መደባችሁ የክብር ቦታ ነው። ምክንያቱም ልጆች ናችሁና በክርስቶስ ኢየሱስ ተሰውራችሁ በአብ ቀኝ አላችሁና የፈቃዱ ምስጢር ይገለጥላችኋል። አሜን በሉ እስቲ። ሃሌሉያ ሃሌሉያ ሎሮ ማሐዘኑ ሰሳ እናመሰግንሃለን መንፈስ ቅዱስ፣ እናመሰግንሃለን መንፈስ ቅዱስ። ሃሌሉያ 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 ሶቶዳ ማሐሽቶስ ላኔ ማሐዘኑ ተሳሊሞስ